Hamster Combat በጣም ብዙ expect ያደረጋችሁ ወይም እየጠበቃችሁ ከሆነ ተሸውዳችኋል። ለምን እንደዚህ እንዳልኩኝ በአራት ነጥቦች ላሳያችሁ። እነዚህ ስጋቶች እንዳሉ ሆኖ ቪዲዮውን እስከመጨረሻው ድረስ ካያችሁት በቪዲዮ መጨረሻ ላይ Hamster Combat ከፍ ያለ ትርፍ ልታገኙበት የምትችሉበትን መረጃ አሳያችኋል። ሶ የመጀመሪያውና ዋነኛው ችግር ወይም ስጋቴ የማርኬቲንግ በጀት ነው። ባለፈው ቪዲዮ ላይ ስለ ኤርድሮፕ በአጠቃላይ ሰራውላችሁ ቪዲዮ ላይ ኤርድሮፖች ዋና ሐሳባቸው ማርኬቲንግ ወይም ማስታወቂያ ነው። አዲስ ለሚመጡ ክሪፕቶዎች ከማርኬቱ ጋር እንዲተዋወቁ ቁ ማድረጊያ መንገድ ነው። ስለዚህ እንደየትኛውም የማርኬቲንግ ስትራቴጂ በጀት አላቸው። ያንን የማርኬቲንግ በጀት ደግሞ ለሚመጡት አጠቃላይ ዩዘሮች በሙሉ ነው ዲስትሪቢዩት የሚያደርጉት። ስለዚህ የኤርድሮፕ ፕሮጀክቱን ላውንች ከማድረጋቸው በፊት የሚያስቡት የሆነ በጀት ይኖራል። ስለዚህ እሱም በጀት ለመጣው ዩዘር በሙሉ ያከፋፍሉታል ማለት ነው። ዞሮ ዞሮ የነሱ ጎል ዋነኛ ጎላቸው ምንድነው? ማርኬት ላይ ሊስት ሲደረግ ፕራይሱ ከፍ ብሎ እንዲመዘገብላቸው ነው እንጂ በዋናነት ዩዘሮቹ መጥቀም አይደለም ዋነኛው አላማቸው። ሶ በአንድ ኤርድሮፕ ፕሮጀክት ላይ ዩዘር በጣም በዛ ማለት ለዩዘሮ ቹ ጥሩ አይደለም የሚሆነው። ምክንያቱም ያለን ፊክስድ የሆነ ማርኬቲንግ በጀት አለ። ዩዘር በዛ ማለት ደግሞ ለዛ ሁሉ ዩዘር ይከፋፈላል ማለት ነው። አሁን ደግሞ ዳታዎች እንደሚያሳዩት ከሆነ Hamster Combat ላይ ያለው ኦልሞስት ወደ 300 ሚሊዮን አካባቢ የሚጠጋ ዩዘር ነው። ያ ማለት ቀድሞ ያሰቡትን የማርኬቲንግ በጀት ለ300 ሚሊዮን ሰው ነው ማለት ነው የሚያካፍሉት። ለምሳሌ ያክል በጀታቸው ወይም ማርኬቲንግ በጀታቸው 1 ቢሊዮን ዶላር እንኳን ቢሆን አሁን ላይ ያለው 300 ሚሊዮን ፒፕል ወይም ዩዘር ሲከፋፈለው 3.3 ዶላር በአቨሬጅ ደርሷል። ይሄ ሁሉ ጊዜ እንግዲህ ኤርድሮፑን ሰርቶ 3 ዶላር ማግኘት ደስተኛ የሚያደርገው ሰው ያለ አይመስለኝም። በእርግጥ ይሄ አቨሬጅ ነው። ከዚህም በጣም ብዙ በላይ የሚያገኙ ሰዎች አሉ። ከዚህም በታች ደግሞ ሊያገኙ የሚችሉ ሰዎች አሉ። ኦኬ ሌትስ ሴይ የማርኬቲንግ በጀታቸው ደግሞ 10 ቢሊዮን ዶላር ነው ብለን እናስብ። 10 ቢሊዮን ዶላር የመሆን እድሉ በጣም ጠባብ ነው፣ ግን ብለን እናስብ። እንደሱ ብለን እንኳን ካልኩሌት ብናደርገው ወደ 33 ዶላር አካባቢ ብቻ ነው የሚመጣው። ኦኬ ይሄኛው ኮምፕሊት ኢምፖሲብል ነው፣ ሊሆን አይችልም። 100 ቢሊዮን ዶላር ቢሆን ብለን እናስብ። 100 ቢሊዮን ዶላር ደግሞ ቢሆን ለ300 ሚሊዮን ሰዎች ሲያከፋፍሉት 333 ዶላር አካባቢ ይደርሳል፣ በአማካኝ ማለት ነው፣ በአቨሬጅ። ይሄ ኮምፕሊትሊ ኢምፖሲብል ሲቹዌሽን ነው። 100 ቢሊዮን ዶላር ለማርኬቲንግ ስትራቴጂ ያስቀምጡ። ሶ የመጀመሪያው ስጋቴ ይሄ ነው። የማርኬቲንግ በጀት መኖሩና የዩዘሩ በጣም መብዛት በጣም ትልቅ ኢምፓክት አለው። ታስታውሱ እንደሆነ የባለፈው ቪዲዮም ላይ ስነግራችሁ አሪፍ የሚሆነው ኤርድሮፖች ብዙ ጊዜ በጣም ፐብሊኩ ላይ ሳይታወቅና ዩዘር በጣም ሳይበዛበት ትንሽ ሰው ብቻ አውቆ ሲጠቀምበት ነው ለተጠቃሚው አሪፍ የሚሆነው። ሁለተኛው ደግሞ ስጋቴ ሊስት የሚደረግበት ፕራይስ አለመታወቁ ወይም አንኖን መሆኑ ነው። ምንም አይነት የሊስቲንግ ፕሮሚስ ከሌለ ሊስት ሲደረግ ይሄን ያህል ዶላር ይሆናል አንድ ቶክንም 1000 ቶክንም ይሁን 1 ሚሊዮን ቶክንም ዋቴቨር ኮይንም ቢሆን ኮይን ወይም ፕሮፊት ፐር አወርም ከሆነ ፕሮፊት ፐር አወር እንደሱ አይነት ፕሮሚስ ከሌለ እዛ ኤርድሮፕ ላይ በጣም ተስፋ ማድረግ ትንሽ ሊከብድ ይችላል። አሁን ላይ እንግዲህ የሃምስተር ኮምባት ማርኬት ካፒታሉም ቢሆን ፕራይሲንጉም ቢሆን አይታወቅም። ይሄ ምንን ይፈጥራል? ሃይ የሆነ ሪስክ እንዲኖር እድል ይከፍታል። እንደዚህ አይነት ግልጽነት በሌለባቸው የኤርድሮፕ ፕሮጀክቶች ከዚህም በፊት እንደነበረው ማርኬት ማኒፑሌሽን በጣም ይኖራል። ገበያው ላይ ኢንሳይደሮች ወይም ቀድሞ ኢንፎርሜሽን ያላቸው ሰዎች ወይም የውስጥ ሰዎች ሊሆኑ ይችላሉ፣ ወይም ከዚህ ፕሮጀክት ጋር ከኛ ከፐብሊኩ ይልቅ ቀረብ ያሉ ሰዎች ማርኬቱን በቀላሉ ማኒፑሌት ማድረግ ይችላሉ። ከእንቅስቃሴው ጋር እያዩ መቀያየር የሚችሉት ነገር ይኖራል ማለት ነው። ያ ሲሆን ለተጠቃሚው በጣም መጥፎ ነው የሚሆነው። ስለዚህ ለምሳሌ የምናገኘው ወይም ታስበው የነበረው በአቬሬጅ 600 ዶላር 700 ዶላር እንኳን ቢሆን ኢንሳይደሮች ግን ኢንፎርሜሽኑ እጃቸው ላይ ስለሆነ በከፍተኛ ሁኔታ ዩዘር እየጨመረ ሲመጣ ማኒፑሌት ማድረግ ይችላሉ፣ ምክንያቱም ፕራይሲንግ ሊስቱ ቀድሞ አይታወቅም። ሶስተኛውና አሁን ላይ ስፔሻሊ በዚህኛው ስቴጅ ላይ በዚህ በሃምስተር ኮምባት ኤርድሮፕ ላይ በዚህኛው ስቴጅ ላይ በጣም ስጋት የሆነብኝ ለእኔ ፕራይሲንግ ቮላታሊቲ የሚባለው ኮንሰፕት ነው። የኤርድሮፕ ቶክኖች ፕራይሲንጋቸው ዝም ብሎ እዚህም ሌላ እዛጋም ሌላ፣ የሆነ ኢንፍሉዌንሰር መጥቶ ሲናገር ሌላ፣ የሆነ ትዊት ላይ ስታዩ ሌላ፣ በጣም የሚለያይ ከሆነ ቮላታይል የሆነ የፕራይስ ኢንክሪዝ ካለ ወይም የኤርድሮፕ ቶክኖች በእርግጠኝነት የማይታወቁ ከሆነ በጣም ከባድ ነው። አሁን ደግሞ ሃምስተር ኮምባት ላይ እያየን ያለ ነው ያንን ነው። አንዱ ይነሳና 0.006 ነው ይላል፣ አንዱ ይነሳና 0.13 ነው ይላል፣ አንዱ ይነሳና 0.7 ነው ይላል፣ አንዱ ይነሳና በአንድ ሺ ወይም በአንድ ሚሊዮን 400 ዶላር ነው ይላል። እንደዚህ አይነት ፕራይሲንጉ በጣም ግራ የሚያጋባ አይነት ስትራክቸር ከመጣ ሞስት ፕሮባብሊ እዚህ ኮይን ላይ ስፔኪሌሽን እንዲበዛ ያደርጋል። ስፔኪሌሽን በዛ ደግሞ ማለት ምን ማለት ነው? ለሎንግ ተርም ትሬድ አይጠቅመን። ማይክ ሎንግ ተርም ትሬድ ምን ያደርግልናል? እኛ ኩሊስት እንደተደረገ ወዲያውኑ መሸጥ ነው የምንፈልገው ለምትሉ በኋላ ላይ የምነግራችሁ ነገር አለኝ። አራተኛውና ዋነኛው ነገር ደግሞ ይህንን ነገር ፕሮሞት እያደረጉ ያሉ ሃምስተር ኮምባትን በየቦታው ፕሮሞት እያደረጉ ያሉ ሰዎች እየተጠቀሙበት አይደለም። ሶ እነሱ ራሳቸው ያልተጠቀሙበትን ፕሮዳክት ወይም ሰርቪስ ደግሞ ሴል የሚያደርጉልን ከሆነ ሞስት ፕሮባብሊ ለእኔ ያን ያህል ወርዚት ነው ማለት አይደለም ማለት ነው። ሀገር ውስጥም ያሉ ኢንፍሉዌንሰሮች ይሁኑ ውጭ ሀገርም ያሉ ኢንፍሉዌንሰሮች ሃምስተር ኮምባትን በጣም ፕሮሞት እያደረጉት ያሉት ሰዎች እዚህ ፕሮጀክት
ላይ ግን ፓርቲሲፓንት አይደሉም ወይም ተሳታፊ አይደሉም ምን ማለት ነው ለማመን ይከብዳል አይደለ ሶ እንደዛ አይነት ነገሮች ካሉ ለኔ ሞር በጣም በትልቁ እንድትጠብቁት አያደርጋችሁ በርግጥ መጨረሻ ላይ ታዲያ ምን እናርገ የሚለው ነግራችኋለሁ አንድን ሰርቪስ ወይም አንድን ፕሮዳክት ግን ራሳችሁ ማተጠቀሙትን ነገር ፕሮሞት ያደርጋችሁ ሴል ማድረግ ትንሽ ከባድ ሊሆን ይችላል እንደምን እንደማለት መሰላችሁ እኛ ጋር ያሉ ቲክቶከሮች ወይም ኢንፍሉዌንሰሮች ወይም ሴሌብሪቲዎች ትራቾች ይችላልላችሁ የቴክኖ ማስተዋቂያ እየሰሩ በአይፎን ሲቀረጹ እንደማለት ነው የቴክኖ ካሜራው በጣም አሪፍ ነው አሁን ይያላችሁ የሚቀረጹት ግን በአይፎን ሊሆን ይችላል ነገር ግን ከአምስተር ኮምባት ጋር በተያያዘ አሁንም ተስፋ አለ ምንድነው ካላችሁ ልንገራችሁ ሃምስተር ኮምባት ከሌሎቹ ኤርድሮፖች በጣም በተለየ መልኩ አክቲቭሊ እየሰራ ያለው ነገር ምንድነው ብትሉ ሶሻል ሚዲያ ላይ በጣም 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 አክቲቭ ነው ለምሳሌ ዩቲዩብ ላይ መጥቶ ሪከርዶችን ሰባብሯል ቴሌግራም ላይ መጥቶ ሪከርዶችን ሰባብሯል ትዊተር ላይም ወይም ኤክስ ላይም በጣም አክቲቭ ፋን ቤዝ አላቸው ሶ ይሄ ታዲያ ምንድነው ጥቅሙ ካላችሁኝ ለምሳሌ የሃምስተር ኮምባት የዩቲዩብ ቻናሉን ብቻ እንኳን ብናይ ባለፈው ወር ብቻ ይሄ ቻናል እስከ 5 ሚሊዮን ዶላር አካባቢ ሰርቷል ከቻናሉ ብቻ ማለት ነው ሶ ቴሌግራም ላይ ትዊተርም ያው ሞኔታይዜሽን ጀምሯል ትዊተርም ላይ ምናምን ምን ያህል ያገኙ እንደሚችሉ አላቅም የዩቲዩቡ ያው ፐብሊክሊ ማገኝ ስለሚቻሉ ሶ ምንድነው ተስፋው ታዲያ ይሄ ካላችሁኝ እዚህ ጋር የሚገኙትን ተጨማሪ ገቢዎች ከማርኬቲንግ በጀቱ ላይ ጨምረው በኤርድሮፕ ፕሮጀክቱ ላይ ተካቶ ለዩዘሮች ዲስትሪቢዩት ለማድረግ ካሰቡ ሞስት ፕሮባብሊ ለዩዘሮች አሪፍ ይሆናል ስቲል በጣም ብዙ ብር አይደለም ምክንያቱም ቅድም አሳይቻችኋለሁ ኢቭን ኢን ቢሊየንስ ካልኩሌት አድርገንም ከባድ ስለሚሆን ማለት ነው ነገር ግን ኮምፕሊትሊ ተስፋችንን ዜሮ አያደርገውም ስለዚህ እየሰራችሁ ያላችሁ ሰዎች ኮምፕሊትሊ ተስፋ የምትቆርጡበት ነገር አይደለም ማለት ነው ቅድም በቪዲዮ መጀመሪያ ላይ በቪዲዮ መጨረሻ ላይ ከዚህ ነገር ወይም ከአምስተር ኮምባት የበለጠ ልታተርፉበት የምትችሉትን መረጃ ሰጣችኋለሁ ብያችሁ ነበር ሶ አሁን እዚህ ጋር ያለው ዳታ ይሁት ይሄ ዳታ የአምስተር ኮምባት ፕራይሲንግ ሊስት ማርኬት ላይ ሊስት ከተደረገ በኋላ በ2024 እና በ2025 በ26 ከ2030 ድረስ ኤክስፔክት የሚደረገውን ፕሪዲክሽን ነው የሰሩት እዚህ ጋር ሲሰሩ ዝም ብሎ ራንደም ቁጥር አይደለም የሚያስገቡት አርቲክሉን ማየት ይችላልላችሁ በጣም ዲቴይልድ የሆነ ነገር የጻፈው ኢቭን ፐር መንዝ ፐር ዊክ ደረጃ የት ሊሄድ ይችላል ፕራይሱ የሚለውን በደንብ ካልኩሌት አድርገው ነው የሰሩት ሶ እዚህ ዳታ ላይ እንደምታዩት እንግዲህ በ2024 ካለው ፕራይስ ይልቅ በ2025 ከፍ ይላል ብለው ነው ፕሪዲክት ያደረጉት ወይም የገመቱት ሶ ምንድነው ታዲያ ለኛ ያለው አድቫንቴጅ ወይም ምንድነው እኛ ከዚህ ምን ተጠቀመ አሁን ማርኬት ላይ ሊስት ሲደረግ እርግጠኛ ነኝ ብዙዎቻችሁ ወዲያውኑ ያዛችሁትን ኮይን ሴል አርጋችሁ ለመውጣት ነው ታስቡት ከሱ ይልቅ ግን እኔ የምመክራችሁ አትሊስት እስከ 2025 ድረስ ብትይዙት አሪፍ ነው ብዬ አስባለሁ ጀስት ከዚህ ፕሪዲክሽን ተነስቼ ይሄ ፋይናንሻል አድቫይስ አይደለም ጀስት የኔን እይታ ብቻ ከዚህ ዳታ ላይ ተነስቼ የማስበውን ነገር ነው የነገርኳችሁ በእኔ እይታ እንግዲህ ሃምስተር ኮምባት ስካም ሊሆን ይችላል የሚል ምንም አይነት ጥርጣሬ የለኝም ምክንያቱም ፕሮጀክቱን እንዳያችሁት በጣም ትልቅ ፕሮጀክት ነው ወደዛ አይነት ሳይድ ይሄዳል ብዬ አላስብም ሶ በጣም በአጭር ጊዜ ውስጥ ሊስትድ ይሆናል ሜቢ በዚህ ወር መጨረሻ ወይ ኦገስት መጀመሪያዎች ውስጥ ሊስትድ ይሆናል ተብሎ ይጠበቃል ነገር ግን ለነገራችሁ መፈልገው ነገር በጣም ትልቅ ነገር ኤክስፔክት አታርጉ በጣም ትልቅ ነገር ኤክስፔክት ካረጋችሁ ፍራስትሬት ታረጋላችሁና ዩ ማይት ቢ ዲፕረስድ ማለት ረጅም ጊዜ ሲሰሩት ቆይታችሁ በጣም ትልቅ ኤክስፔክት እያደረጋችሁ ያላችሁ ሰዎች ሜቢ የምታገኙት ነገር አነስ ካለ ተስፋ ላይ ያስቆርጣችሁ ይችላልና እንደሱ አይነት ፍራስትሬሽን ውስጥ እንዳትገቡ በጣም ትልቅ ነገር ኤክስፔክት አታርጉ ከዚህ በፊት ሁልጊዜ እንደምለው ጎ አጌንስት ዘ ፐብሊክ ምክንያቱም ፐብሊኩ አሁን እዚህ ጋር ከሆነ ያለው obviously publicu haptam ayhon i know pocket money አንዳንዴ አሪፍ የሆነ ካሽ ልትሰሩበት ትችላላችሁ ነገር ግን በጣም ትልቅ እንትን ጋር ያደርሰኛል ወይ ሚሊዮነር አገኛል ወይ መልታይ ሚሊዮነር ሆናለሁ ምናምን ብላችሁ አታስቡ ኦሬዲ ሄ ፕሮጀክት በጣም ብዙ ዩዘር ቤዝ ነው ያለው ሶ አይ ዶንት ቲንክ ኢት ዊል ቢ በጣም ትልቅ የሆነ ፕሮፊት ይኖርበታል ብዬ አላስብም የባለፈው ቪዲዮ ላይም እንደነገርኳችሁ ዩኒክ የሆኑ ብዙ ሰው ያላወቃቸው ኤርድሮፖች ላይ ትኩረት ብታደርጉ አሪፍ ነው የግድ ቴሌግራም ላይ መሆን የለበትም ኦሬዲ ወደዚህ ማርኬት ከመጣችሁ ኦሬዲ ወደ ትሬዲንጉ አለም ከገባችሁ ኦሬዲ ወደ ክሪፕቶ ወርልድ ጠጋ ካላችሁ በተቻላ ከመጣን ሌሎች ፕላትፎርሞች ላይም ያሉ ኤርድሮፖችን ለማነፍነፍ ሞክሩ ሰመጨረሻ ሐሳብ የምንድነው የሚሆነው ማናቆም ወይ ምናምን የሚል ሐሳብ ሊኖራቸው አይገባም ኦሬዲ እየሰራችሁ ያላችሁ ሰዎች መስራታችሁን ቀጥሉ ግን በጣም ኤክስፔክት አታድርጉ በጣም ሙሉ ጊዜያችሁንም እሱ ላይ የምታጠፉት ነገር መሆን የለበትም ሶ የዛሬው ቪዲዮ ይሄ ነበር